ብዙ ጊዜ መስፊ ትምርት ቤቶች በነበርንበት ጊዜ ቀደም አድማጫችን እንዳለው ከኤርሚያስን አንስተው ነበርና እንዲሁ ከውቀትና ከገንዘብ ብሎ ተከራክሮ ነበር። ከገንዘብና ከፍቅር ከሳትና ከውሃም ሌላኛው የክርክር አጀንዳ ነበሩ። ብዙ ሰው ያን ጊዜም ቢሆን ገንዘብን አይመርጥም፣ ከሳትና ውሃም በተመሳሳይ ውሃን ሳት ከሌለ የሰው ልጅ እንቅስቃሴ የለም ተብሎ ነው የሚታመነው። እንዲያውም ስልጣኔ የሚጀምረው ሳትን ከማግኘት ነው ተብሎ ይታመናልና ከዚሁም ደግሞ ውሃ ደግሞ ባይኖር ደግሞ ምድርስ ምን አይነት መልክ ይኖራታል? ብቻ የንጋጥስና ጤግሮስ ወንዝ ላይ ነው የስልጣኔ መመነሻ። የፍራጥስና የጤግሮስ ውሃው ናቸው እንዲያውም ይባላል። አሁን እንዳልከው ክርክር ልንገጥም ነው ነው እንዴ? ወይ አንተ ሳት ወልና እኔ ውሃ ልበልና ከፍራጥስ ልንነሳ ወለ ነው እሺ። እነዚህ የመከራከሪያ አጀንዳዎችን ያስቀምጡልንና አስተማሪዎች አንድም የንግግር ክህሎትን እንዲዳብር ነው በዛው ውስጥ የሚኖረው ንግግር ሰው ፊት ቆሞ ማውራት ሊያዝ ነው ደግሞ ሐሳብ ያሳምንልኛል የሚለውን ለማስቀመጥም ይረዳልና ተማመንም አስተማሪው ይገምትልሃል። ወለ ነው እሺ። የሰው ልጅ ምግብ አብስሎ ለመብላት ሰዓት በፈጠረበት ወቅት ነው ወዲያው እንግዲህ ስልጣኔው የመጣው ቆሞ መሄድ ጀመረው ብለው ያምናሉ። ደግሞ ሰው ከሌላ አካል የመጣው ብለው የሚያምኑ የፍልስፍና ባለሙያዎች ለማንኛውም ዛሬ ዳርዊን ቲዮሪ ነው እውነት ነው እሺ። በኢቮሉሽን የመጣ የሚሉት የዳርዊን ቲዮሪ ነው እሺ እውነት ነው እሺ። ታዲያ ከገንዘብና ከፍቅር ዛሬ ብናስቀምጥ ሰው እንደ ጊዜው እንደ ሁኔታው ሊመዝነው ይችላል። ግን ወደ አንድ ድምዳሜ ላይ እናደርሰው ከተባለ በገንዘብ ፍቅርን ከተገዛ እስከመጨረሻው ያንን ፍቅር ማቆየት ይቻላል ወይ የሚለው ጥያቄ ከባድ ይሆናል። ገንዘብ ሊሟሟል ያልቅ የሚችል ጉዳይ ነው፣ ሪሶርስ ነው። ምክንያቱም ወይ ይቀንሳል ወይ ይጨምራል። ቢቀንስ አብሮ ፍቅሩ ይቀጥላል ወይ ነው። በገንዘብ የተገዛ ፍቅር ሲሆን ፌድ አያደርግም ወይ አያረጅም ወይ ብለው የሚከራከሩ አሉ። ፍቅር የሚለው ቃል ብቻውን ደግሞ በቂ አይደለም፣ ለፍቅርም ደግሞ መደጎሚያ ገንዘብ ያስፈልገዋል። ስለዚህ ገንዘብ መሰረታዊ ነው ብለው የሚያስቡ አሉ። ሁለቱ የክርክር አጀንዳ ይሆናሉ። ፍቅርን ግን በገንዘብ ለመግዛት ሲሞከር ሌላም ወንጀል ያሰራልና የዛሬ ታሪካችን እዚህ ላይ ያጠነጥናል። በስፋት ምን መለከተው ጉዳይ እንግዲህ ፍቅር መስለው ቀርበው ግን የቀረቡበት ጉዳይ ፍቅር ሳይሆን ገንዘብ ሆነው የተገኙ ታሪክን እንመለከታለን። ምናልባት ይሄንን ታሪክ ስናቀርብ ለአድማጮቻችን ፊልም ሊመስል እንደሚችል አስባለሁ። በጣም የተወሳሰበ አይነት ነገር አለው አጀማመሩ አከዱ። በዚህ ሂደት ውስጥ ደግሞ ለማሳመን የጣሩበት ነው። ባሳለፍነው ሮብ አጠቃላይ ፍጻሜውን ያገኘ ጉዳይን ለአድማጮቻችን እናጋራለን። በነገራችን ላይ የኛ ባልደረቦች ይሄንን ችሎት ውሳኔ ሲሰጥ አዳማ ተገኝቶም መከታተል ትችለዋል። የመጨረሻው ችሎት ሲበየንና እሱም እንግዲህ እዛ ላይ ተገኝተን ያገኘነውን እንደዚሁም ደግሞ የዘውትር የመረጃ ምንጫችን ከሆኑት ሳጅን ወርቅነሽ ይቅርታ፣ በጣም ይቅርታ፣ ረዳት ኢንስፔክተር ወርቅነሽ ገልሜቻ ያገኘነው መረጃም ጭምር ነው። የሚያስቀጣም ስለሆነ ነው መሰለኝ ማድረግን ማሳሳት። እውነት ነው። አሁን በጣም አሪፍ። በዚህ እኔ ምስማማለሁ። ከዚህ በኋላ ግን እናንተም ታዲያ እኔ ስጠሩኝ የፍቅር ሚኒስተር ሎሬት መሴ የመሴ ልጆ ቤተሰብ ያወጣው ነፍጋችሁ እንዳጠሩኝ። እውነት ነው ያስቀጣል። እውነት ነው ያስቀጣል መሴ። እንግዲህ ይሄ ፍቅር ታሪክ ከጅማሬውን የት ያደርጋል ፍጻሜው ሴት ይሆናል የሚለውን ነገር እንከታተላለን። አብዱራህማን ኡስማን በተለይም ደግሞ በለው መኮንን የተባለውን ግለሰብ በቅርበት አውቆታል፣ ይከታተለዋል። ከእርሱም ጋር ደግሞ ጓደኝነትን መመስረት ይፈልጋል። በለው መኮንን ማን ነው የሚለውን ማስታወቅ መጀመሪያ ይኖርብናል። በለው መኮንን በከተማችን አዲስ አበባ በሀብት ደረጃ ወይም በኑሮ ማማቸው ላይ ጥሩ ከሚባሉትና ጥሩ የኑሮ ደረጃ ካላቸው ተርታ የሚመደብ ሰው ነው። ምንም እንኳን የቢዝነስ እንቅስቃሴውን የሚያከናውነው የሻሸመኔ ከተማ ላይ ብትሆንም ኑሮውን አጠቃላይ ቤተሰቡን የመሰረተው ግን በለው መኮንን እዚሁ ከተማችን አዲስ አበባ ውስጥ ነው። ሻሸመኔ ከተማ ደግሞ ከፍተኛ የሆነ የንግድ እንቅስቃሴ ያለው። ታዲያ ሁሌ ወደ ሻሸመኔ ከተማ ሲመላለስ አብዱራህማን ኡስማንን ያገኘዋል። አብዱራህማን ኡስማን ደግሞ በለው መኮንን ያገኘውን ሀብት በሙሉ ሲመለከት የራሱ የሚያደርግበትን የተለያዩ መንገዶችን ያስባል። ታዲያ በለው መኮንንን በሚያገኘው ሀብት ሙሉ ለሙሉ ወደ እርሱ ማዞር ባይቻለው እንኳን እጁ ላይ ይዞት ከሚገኘው ገንዘብ ወይም ሲንቀሳቀስ ካለው ገንዘብ የተወሰነውን ባገኝ ብሎ ብዙ ጊዜ አብዱራህማን ኡስማን ሲያወጣ ሲያወርድ ቆይቷል። ለዚህም ደግሞ ጥሩ ነው ብለው ያሰበው ነገር ይህንን በለው መኮንን የተባለውን ግለሰብ በፍቅር ማጥመድ ጥሩ ነገር ወይም እንደ ጥሩ ምሳሌ አድርጎ ይወስደውና በፍቅር ባጠምደው በለው መኮንን እጅ ላይ ያለውን ሀብትና የንግድ እንቅስቃሴን በተወሰነ ደረጃ በከፊል እንኳን ቢሆን ወደ እኔ ይመጣል የሚል እሳቤን በመያዝ ሃናን ጌቱ ከተባለች ወጣት የ22 ዓመት ዕድሜ ካላት ወጣት ጋር ያስተዋውቃቸዋል። በዚህ መሰረት እንግዲህ ትውውቃቸው የሁለቱም የበለው መኮንንና የሃናን ጌቱ በስልክ ልውውጥ እንዲሆን የተገደበ ይሆናል። በስልክ ልውውጥ ሁለቱ እንዲገ
እንዲገናኙ ይደረጋል። በዚህ ጊዜ ታዲያም አብዱራህማን ዑስማን በሩቁ የሚያቀው ባለው መኮንንን ጥሩ ሰው ለሱም የሥራ አጋር ሆኖ ቀርቦት እንደ ጓደኛም ይዞታል። ሃናን ጌቱ ደግሞ እህቱ እንደሆነችም ተጨምሮ የማግባባት ሚናውን ይወጣል። ቀድሞ በሩቅ የሚያቀውን ቀርቦ ወንድማዊ ነገር አሳይቷል። ከዚህ ባለፈም ደግሞ ካናን ጌቱ ጋር ያለውን የስልክ ልውውጥ ተከትሎ በፍቅር ቢያድግ ጥሩ ሴት እንደሆነች ይነግረዋል። በዚህ ሂደት ላይ እንግዲህ ወራቶች ተቆጥረዋል። አብረው ይደዋወላሉ። ከሃናን ጌቱ ጋርም በጥሩ የፍቅር እንግዲህ ትስስር ተቀራርበዋል። ሆኖም ግን ይህ የፍቅር ትስስር አብዱራህማን ዑስማን እና ሃናን ጌቱ ለሌላ ዓላማ ለማሰደግ የተስማሙበት እንደሆነ በወንጀል ዝርዝር ታሪኩ ላይ ለማግኘት ተችሏል። በለው መኮንን የተባለው ግለሰብ እንግዲህ ጥቅም ለማግኘት ሲሉ እነዚህ ሁለቱ ግለሰቦች ሻሸመኔ ከተማ ላይ መጀመሪያ እንዲተዋወቁ ያደረጉበት መንገድ ሻሸመኔ ከተማ ላይ ነበር። ከዚህ ሁሉ ተውቁ በኋላ ሻሸመኔ ከተማ ላይ ተዋወቁ። ግለሰቡ ኑሮን አዲስ አበባ ስላደረገ ከሻሸመኔ ወጥቶም በቀጥታ አዲስ አበባ ይመጣል። ሃናንም ከሻሸመኔ ወደ አዳማ ከተማ እንድትሄድ ይደረጋል። አሁን የትሪያንግል አይነት መልክ ይዟል። ሻሸመኔ ከተማ ላይ ተዋወቁ። ነገር ግን በለው ከሻሸመኔ አዲስ አበባ እየተንቀሳቀሰ ነው የሚሰራው። አዳማ ደግሞ የሃናን ከአዳማ ሻሸመኔ የምትመላለስበት መስመር ይሆናል። ታዲያ እነዚህ ሁለቱ ግለሰቦች ሃናን እና አብዱራህማን ይህንን ለማጥመድ የመረጡት ቀን ሐምሌ 12 ቀን 2012 ዓመተ ምህረት ነበር። ይቺ ቀን 12/12/2012 በታሪክ የሆነችበት ቀን ነው ማለት ነው። በዚህ ቀን ላይ ሁለቱ እንዲገናኙ እድል ይፈጠራል። አዳማ ከተማ ደግሞ ለሁለቱ እንደ መዝናኛ አማራጭ ሆነና በለው መኮንን ከአዲስ አበባ ሃናንም ከሻሸመኔ እንደመጣች በማስመሰል አዳማ ከተማ ላይ ይገናኛሉ። በአዳማ ከተማ እንደደረሱ ሪፍት ቫሊ ወይንም ካኔት ኢንተርናሽናል ሆቴል ውስጥ አልጋ ቁጥር 103 ይዘው ሁለቱ ጥሩ ጊዜ ለማሳለፍ ተጠራርተው ጥሩ ጊዜ ለማሳለፍ ይጣባቃሉ ማለት ነው። ሁለቱ ግለሰቦች ይህንን ካደረጉ በኋላ ቀድሞ ግን የታቀደበት ነበር በአብዱራህማን እና በሃናን መካከል የት እንደሚገቡ የት ሆቴል ያሳልፉ እንደተስማሙ። ከዚህ ባለፈ የሆቴል ክፍሉንና ሌሎች ዝርዝር ሁኔታዎችን ደግሞ ሃናን በአጭር የጽሑፍ መልእክትና በስልክ ልውውጥ በቀጥታ ለአብዱራህማን ታደርሰዋለች። ይህ ሲሆን ካራጁ ጋር ነው ያለው። እሱ ካራጁ ጋር ነው የተጠመረው። በለው ካራጁ ጋር ነበር። ስለዚህ ይህን ነገር ያደርጋሉ። ቀድሞውኑ ተናግረው ሰዎችን አመቻችተው ነበር እና የተጠበቁት ግለሰብ ሲደወልለት ወደ ተባለው ሆቴል ጓዝ ለግለሰቡ በጽሑፍ መልእክት ሁሉ መረጃ ስለደረሰው ሆቴሉ አካባቢ ይደርሳል። ግለሰቡ በዚህ ጊዜ እንግዲህ በቀጥታ በፖስታ ተቀልሎ አንድ ቀን ይገባል። ይህ ሰው ማለት ማን ነው? አብዱራህማን ዑስማን ነው። ነገር ግን ሊያዝናናት ከሃናን ጌቱ ጋር ጥሩ ጊዜ ለማሳለፍ አዳማ የተገኘው ግለሰብ ደግሞ 1.2 ሚሊዮን የሚያወጣ መኪና እንደዚሁም 20,000 እና 44,000 ብር ዋጋ ያላቸው ሁለት የእጅ ስልኮች በተጨማሪነትም 20,000 ብር መኪና ውስጥ አስቀምጦ ያው ሆቴሉም ጥሩ ጥበቃ ያለው ስለሆነ ወደዚህ የመኝታ ክፍል ይገባሉ። አብዱራህማን ዑስማን በቀጥታ እንግዲህ በፖስታ ተቀልሎ ወደ ተነገረው ክፍል ያመራል። አልጋ ክፍሉ እንደደረሰም ያንኳኳል። የክፍሉ በር ከፍታም ወደ ውስጥ እንዲገባ ታደርጓለች። አሁን በዚህ ጊዜ ሁለተኛ ሰው መጥቷል ማለት ነው። ከመታጠቢያ ቤት ውስጥ የነበረው ደግሞ የነበረው በለው በቀጥታ እንግዲህ ወደ መኝታ ክፍሉ ይመጣል። በዚህ ወቅት እንግዲህ ሲመጣም ወደ መታጠቢያ ቤት ክፍሉ ከመግባታቸው በፊት እንግዲህ ጥሩ የፍቅር ጊዜ ለማሳለፍ ወይን እየጠጡ ነበርና የወይን ጠርሙሱን ታነሳና በቀጥታ ከመጸዳጃ ቤት እንደወጣ ጭንቅላቱን በመምታት መሬት ላይ እንዲወድቅ ታደርጓለች። እሷ ናት ሃናን ናት ይህንን የፈጸመችው። ይህንን ካደረገች በኋላ አብዱራህማን በፖስታ የተጠቀለለውን ሁለት ቢላዋ ያወጣና በቀጥታ ይሰጣታል። በዚህም እንግዲህ ቀጥታ ያደረገችው ነገር ጩቤውን ከአንደኛ ተከሳሽ አብዱራህማን እጅ ተቀብላ ደረቱና ብብቱ አካባቢ በመውጋት ከመሬት ላይ ወድቆም ይበልጥ የጉዳት ሰለባ እንዲሆን ታደርጓለች። በወደቀበትም አንደኛ ተከሳሽ ደጋግሞ አንገቱና የተለያዩ የሰውነት ክፍሉ ላይ በመውጋት ህይወቱ እንዲያልፍ ያደርገዋል። አንገቱ ላይ ደጋግሞ በመውጋት ህይወቱ እንዲያልፍ ያደረገው ደግሞ ይኸው እንግዲህ አብዱራህማን ዑስማን የተባለው ተከሳሽ ነው። ይህን እንግዲህ የሆቴሉ የመስተንግዶ ባለሙያዎች ደግሞ የድምፅ ነገር ይሰማሉና በዚህ ጊዜ እንግዲህ ድምፅ ሲሰሙ የበሩን ክፍል መታገል ይጀምራሉ። በቀጥታ እንግዲህ አብዱራህማን ዑስማን የሆቴሉ መስኮት በመክፈት በቀጥታ ወደ መሬት ይዘላል። ነገር ግን ሲዘል ከሶስተኛ ፎቅ ነው ወደ መሬት የዘለለውና ከባድ የሆነ የእግር አካል ጉዳት ያጋጥመዋል እንደዘለለ። በዚህ ጊዜ በሩ የመንኳኳቱ መጠን ሲጨምር በቀጥታ ሃናን ያደረገችው እንግዲህ ከላይ የለበሰችውን ልብስ ታወልቅና በሩን ትከፍትና አስገድዶ ሊደፍረኝ ነው በሚል ጩኸት የድረሱልኝ ጩኸት ታሰማለች። በዚህ ወቅት የእሱ ሙሉ ለሙሉ እንግዲህ ህይወቱ አልፎ የተኛው ሰው ጉዳይ ያመዝንና የጸጥታ አካላት እንዲመጣ ያደርጋሉ። ያ ግለሰብ መሬት ላይ ዘሎ እግሩን ቢጎዳም እየተጣጣረ ግን አቀነባባሪ ነውና ወደ መኪናው ይገባል። 1.2 ሚሊዮን ብር ያወጣል የተባለ መኪና
መኪና 220000 ብር የሚያወጣ 44000 ብር የሚገመት ሁለት ስልኮችን ይዞ ለመሰወር ሲሞክር ግን በሁኔታው ጥርጣሬ የገባው እንደዚሁም ደግሞ ጩኸት የሰማው የጥበቃው አባል ኮሊቴል እንዳይወጣ ያስገድደዋል። በያዘው የጦር መሳሪያ አማካኝነት እንዳይወጣ ያስገድደዋል። እንግዲህ በዛው ሁኔታ ውስጥ እንዳለ ይህ አንደኛ ተከሳሽ አብዱራህማን ኡስማን በቁጥጥር ስር ይውላል። ሁለተኛ ተከሳሽ ሆና የቀረበችው ሃናን ጌቱም ወዲያው በቁጥጥር ስር እንድትውል ይደረጋል። ድርጊቱ ለፖሊስ ሪፖርት ተደርጎ የወንጀል ፈጻሚዎቹም በቁጥጥር ስር ከዋሉ በኋላ በተደረገው ማጣራት የድርጊቱ ፈጻሚዎች ወንጀሉን መፈጸማቸውን ያምናሉ። ፖሊስም መዝገቡን በማደራጀት ለአዳማ ከፍተኛ ዞን አቃቢ ሕግ ይልካል። አቃቢ ሕግ በግድያና በዘረፋ ክስ መስርቶም ለአዳማ ዞን ከፍተኛ ፍርድ ቤት ያቀርባል። ፍርድ ቤቱም በአይንና በሰነድ ማስረጃ የቀረበለትን ተመልክቶም ጥቅምት 3 ቀን 2013 ዓ.ም ባሳለፍነው ሮብ በዋለው ችሎት በሁለቱም ተከሳሾች ላይ የእድሜ ልክ እስራትና እያንዳንዳቸው የ10000 ብር ቅጣት ወስኖባቸዋል። መረጃውን እንግዲህ ረዳት ኢንስፔክተር ወርቅነሽ ገልሜቻ ለመስሪ ሪዞርት አድርሰዋል።